እያለቀስኩ ነው። አረ እያለቀስኩ አይደለም እንግዲህ ገብቻለሁ አንዴ መቻል አለብኝ። ያው ዲሲፕሊን ስለሆነ አሁን ጸጉሬን እየተላጨው ነው የምገኘው። አዝኛለሁ በመላጨቱ፣ ግን የምሰራው ስራ ደግሞ ለሀገር ስለሆነ ያው የመከላከያ ዲሲፕሊን ስለሆነ ማክበር አለብኝ። ከዚህ ቤት ጸጉሩን የመላጨቱ ሁኔታ ነበር ስለፍ ገጭታ ነው አይተው ታቃለ በመላጣ ሆነ። አረ እንደው እዚህ ገብተ የሚሄድ ድሉ ስለሌለ ነው እንጂ ቤተሰብ በዚህ በሁኔታ ቢያይ ማን ሊለኝ ሁሉ ይችላል። በእንደዚህ አይተውኝ ስለማያውቁ ማለት ነው። ማን ከኔ ይመጣል ሊሉኝ ይችላሉ። ያው ደግነቱ ከዚህ ከገባ በኋላ መውጣት አችልም። ግዳጅን ጨርሰህ ነው የምትወጣው። ሰባት አመት። ስለዚህ ያው እንግዲህ አሳድግ። ያው ዲሲፕሊኑ መቀበል ያስፈልጋል ነው። ዲሲፕሊኑን በደንብ መቀበል። አምሮባል። በነገራችን ላይ በኋላ ራስህ ስታየው ትወደዋለህ። በጣም ነው የሚያምረው። ግን እዛ ጋር አብታሙ ከፊት ለፊት ሲታከል ነበርና ዞሩ ሲል ትንሽ መላጣ አንጸባርቆበት አይኑ ትንሽ እንትን ብሎታል። ያው እሱን ትክሷል በኋላ። አዎ ምናልባት እንደዚህ አይነት ነገር አይቶ ስለማያውቅ ቆዳን የቀረው ሲል ነበር። እኔ እንደዚህ መላጣ እያንጸባረቀ እያየ አመሰግናለሁ። እሺ እኔም አመሰግናለሁ። በሳፊ የካናንዱራ አደደም በኩ አከማከ ተረብቱ በካ ሁንዳፉ ኤጋሴናኒ ቀጀፈ መከነ ፍረቹን ድርቀማ ዋንተ ኤፊ ደበሳኩ አደቹ ፊንጀራ ዋንቶም ወልማል ያላ። ወደ ስልጠና ከመግባታችን በፊት ሁለት ምን አረጋቹ ነገሮች አሉ። አንድ ከቤት ዘን የመጣ ነው ልብስ እንተዋለን እናስቀምጣለን። ስልክም መረጃዎችንም ቁጭ ካረግን በኋላ ጸጉር እንላጫለን። ይሄ እንግዲህ አንድ ወታደር እነዚህ ሁለት ነገሮች መጀመሪያ ያረግና ወደ ስልጠና ይገባል ማለት ነው። እኔም እንግዲህ በህይወቴ ለመጀመሪያ ጊዜ ጸጉሬን ልላጭ ነው። በትልቁ ነገር ለንጽህና ነው፣ ለጽዳት ነው። አብረው ያሉ ሰዎች አንድ ሰው አካሉ ላይ ከጸጉር ጋር በተያያዘ ከንጽህናው ጋር በተያያዘ ውስጥ ላይ ለሚፈጠረው ችግር ብዙዎቻችንን አብረው ያሉትን ሰው ነው ይዘህ ለጉዳት የምትዳርገው። ስለዚህ ያንን ራስህንም አጠገብ ያሉትንም ሰዎች ለመታደግ ስትል የግድ ይህንን መስዋዕትነት ትከፍላለህ። ያ ትልቁ ነገር ነውና እኔ አሁን ጓደኞችም ሁሉም ያብረቀርቃሉና ደስ ይላል። በጋራ ለራሳችን አንድ ላይ እስከገባን ድረስ አብሮ ለመኖር ጤንነታችንን ለመጠበቅ የከፈልነው መስዋዕትነት በመሆኑ ደስ ብሎኛል። አሁን ቀጣይ መሰለጥነት በቱታ ነው። ስለዚህ እያንዳንዱ ሰው ቱታ ይወሰዳል ማለት ነው። ቱታችሁን ትለብሳላችሁ። ስልጠና የሚካሄደው ተንግዲ በኋላ በቱታ ነው የሚሆነው ማለት ነው። በማንኛውም በሲቪል ልብስ አይደለም፣ ቱታ ነው። በስልጠና ሰዓት ቱታ ነው ብቻ የሚለበስ። ከስልጠና ውጪ ግን ይኸው እሁድ እሁድ እረፍት አለ፣ በዛች ሰዓት ማንኛውም ልብስ መልበስ ትችላላችሁ ማለት ነው።
ሞራሊን ሲቪሊቲ ሚሊተሪ ተኮሚቲ ደበሳ አደተ ወል ሞራሊ አራዋቲን ገላ ሰብቻው ዱንታኒ ውጩስ ውጩ ፈቴገል እንጉምና አኩማ ደበሳ አደቲን ነፋሳዲቃታ ነፋያ ገዲቃቲን ቦድ ውጩ ቱሌን ጃሙት ማነ ሌንጂቲ ከነ ማፈቱዶ ኩንቶ ኮፋይ ኢንፎርሚቲ ኢንፎርሚቲ ማነ ሌንጂሳን ኡላጋ ማነ ሌንጂዋንቴ ሰኔጉ ካፋ ሁሉማ ገለተሙ ፈያ ኢሳ ፈያ ነማባየ ገላ ነምኒ ባየ ገሉኩን ይቤ ያደዳስ ይቀበጭ ይገሉ ደንዳ ከንተኮ ተኮቲ ደርቡዋን ደንዳው ቃምኒሳ ዲካሜ ቃማዲካታኒ ማታ አደታኒ አውጮ አራገቲ ሌንጃን ከነሙን ድርቂታ አይቹ ደንዳ ጋ ባላይ ወደፊት ሂድ ታስ ጀምር አስቀድመን ስለዚህ ትምርት ቤት ህግ ማወቅ አለብን ማሰልጠኛው ምን ይፈልጋል ማንን ይፈልጋል እዚህ ገብተንስ ምን ሰራለን የሚለው ህግ አለ እንደምናውቀው ማንኛውም ተቋም ወይም ያንኛው መስሪያ ቤት የራሱ ደንብ አለው እንደዛም እኛ ጋር ደግሞ እዚህ ስንገባ ማሰልጠኛው ምን ይፈልጋል ማንን ይዞ ይሄዳል ማንን ይዞ አይሄድም የሚለው ነገር ከወታደራዊ አሳሰብ አንጻር ህጋችን አሳውቀን ወደ ስራ እንገባለን Zimmy, Zimmy, I'll see you.
mana orang nak keset, jurun halkan kesa, saati kurang itu egalama. Ciren yeror anyata me gara sochi sport itu kan senamu, amma halkan kesa, saati kurang toko gara beriti demajira. Misalnya sonni raya orang na undum tu warre shakala jiran, nuda balate yeror makana shakala keinya. Egalle itu kan juru juru mana sporti saati kan akase angga adun tuhiti osu adane kitin cicco minafi kutan no gudaran. Kan itu buta. Karena tahun ini sucuan sporti gara-gara tinggi ya kenyataan bersa turra. Ya, waktu dina hiot mizamro ka lali tu asir saat gadam aja mrono. Kan kerfina sal sawis adadal kazam bola wada sporto yang wada kalib katan kasih dikiral. Ahun ka lali tu asalan saat lay ngegenyalan. Inyam lelut sertanya cum bahun usah disonda sama mau kesatkan wada kat kayu yesaidat lenirno. Bukan agar ucin nasal falan zari. Tak kata lu. Ulat, sos, arat, amis, sedus, sabat, semen, batay, asir. Wahala lo bica, ulat disep, urarat, hit. An, ulat. Atur sedai serat, jember. An, ulat. Dari dah. An, ulat. Sos, arat, amis, sedis, sabat, semen, zatun, asin. Ulet, sos, arat, sedis, sabat, semit, zateng, asir, zeka, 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 gira, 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 kanye, kanye. Kanye, kanye, kanye. Jangan. And bullet source light. Look at you. Thank you.
ለስልጠና ዝግጁ ይባል። ሰላም ቆይ ታይ ላይ ታይ ባንታ ዝግጁ ጓድ ነፈላይን ወን ከወንጅሩ ቁጥቁጥ ትራፉ አውዮ ቶሌ ረስቁት እሺ ታች ወክኖ እሺ ታች ታች አነሳስ ጀምሮ እስከሁን በስፖርት ይሂ አሰራር ሂደታችን ላይ የነበረው ከሰፈር ተነስተን ያው ወደዛ ተንቀሳቅሰናል። ስንመለስም ደሞ ያው ስፖርት እየሰራ ወደዚህ መምጣታችን ነው ማለት ነው። ስለዚህ ምንድነው አንዳንድ ግለሰቦች ላይ መስተካከል ያለበት ምንድነው እግር አስገብቶ ባለመሄዳል። ይሄ ነገር ደሞ በቀጣይ ለጥጽ ማንኛቸውም ሰው ራሳቸው ደሞ አብቀታቸው እግር አስገብታቸው ከማንኛቸውም ጋር መሄድ ደሞ ግድ ይጠበቅባቸዋል ማለት ነው። ብዙ ፈተናዎችን አልፋችሁ እዚህ ደርሳችኋል። ከሁን በኋላ ባሉ ሰዓት ደግሞ በአጭር ጊዜ ውጤታችሁን የላባችሁን እንትን እንደምታገኙ እርግጠኛ ነን ማለት ነው። ስሜ ምልምል ተስፋዬ እያለሁ እባላለሁ። እናም አሁን በስልጠና ላይ ነው የምንገኘው። በጣም ደስ ይላል ስልጠናው። አሁንም ደግሞ ወደፊት እንቀጥልበታለን ብለን ነው አሁንም እየሰራን ያለ ነው። እናም ደግሞ እናንተም ደግሞ ሁላችሁም እኛው እንደዚህ እየሰነጠልን ለሀገራችን እየሰራን ስለሆነ ተቆርቁራን እናንተም ተቆርቁራችሁ ወደኛ መጣችሁ እንድሰነጥሉ እንፈልጋለን። አኒ መኮንን ጎንፋን ጀደማ ለእንጂ አስቲሮ አማን ከነቲ ሃሊ ጁ ባኤነ መቲ ቶላ ገነማኒ ካኒ ገነማ ይሮ ካኑ ጥቆሺ ሃሊ ዱከና ዋንቴፍ ወለርጋቲ እንቱሬ አከስቲ ወልቀቀባት ካኒ ገረገዱፍኒ ገሩ ናኖ ኬኝ ወንት ጁ ሁንዱምቱ ሰገሌቱ ጅራዋንቴፍ ሙቲስ ሃሚሌ አርገነ ደጠብኝ ጅሩስ ባኤ ነመቲ ቶላ ቃም ሆ ኢፈና ረቲ ሃል ያሐከስ ከነመ ደጠብሲሴ ውያ ከነሞ ካዋኒ ነመ የገቱ ወልማኒ ላላ ነመቲ ቶላ። ሰለሞን አይሉ ባላለው የኦቤን ጋዜጠኛ ነኝ። ከመከላከያ ሰራዊት ጋር ተገኝቼ በተለይም በዚህ በጨለማ የመከላከያን ህይወት በማየቴ በጣም ደስተኛ ነኝ። ስልጠናው ለሊት ተነስተን 10 ሰዓት ነው የተነሳነው። ስልጠናው ሲጀመር 11 ሰዓት አካባቢ ነው። ግቢ ውስጥ በመንሄድበት ሰዓት ጨለማ ነበር። ለማየትም ይከብድ ነበር። አጋጣሚ የኛ ካሜራማኖች ላይት ስለነበር በሱ ተጠቅመናል። ግን መከላከያው ብቻውን ሲሆን ደግሞ በጨለማም እያየ የመስራቱን ብርታት አይተናልና ከእናንተ ጋር በመሆናችን በጣም ደስተኞች ነን።
የምታልፏቸውን ፈተናዎች አንድ ሰው መከላከያ ሆኖ ለመብቃት የሚያልፋቸው ቻሌንጆች የተወሰነውን ማየት ይችላልና በጣም ከባባድ ነገር ነው ያየነውና በዚህ ላይ ፍቃደኛ ሆናችሁ አብራችሁን ስለሆናችሁም ደስተኞች ነን። በጣም እናመሰግናለን። እኛ ለእናት ሀገራችን ብለን እዚህ የተሰለፍን ሰዎች ነን ማለት ነው። በተለያየ ነገሮች ማለት ነው። የውጭም የውጭ ሰራ ሰላም ኃይሎችንም ደግሞ በእኛ ተስፋ ተጥሎብን ለእናት ሀገራችን እዚህ እንገኛለን ማለት ነው። መስራት ያለብን ነገር በተገቢ በሆነ መልኩ ሰርተን ውጤታማ ስራ ጠንከር ያለ ስልጠና በመውሰድ ቀጣይ ለምሰጠንን ግዳጅ ብቁ ውጤታማ እንደምንፈጽም ባለሙሉ ተስፋ ሆነን ስልጠናችን ደግሞ በብርታት መሰጠን እንደሚጠበቅብን ለእናንተ ማስተላለፍ ፈልጋለሁ ማለት ነው። አት ሁለት ሶስት ኢትዮጵያ ሜትር ሩጫ መነሻ ሩጫ ዛሬ ትሮጣላችሁ።